ጠና ስትልኝ አዲስ አወት ተከታታዮች እንዴት ሰነበታችሁ እንዴት ከረማችሁ በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬ ስምንት የሞቱ ወገኖቻችን አሉ በዚህ በኮሮኖ ምክንያት ለእነሱ መጀመሪያ ነብስ ይማር እያልኩኝ አዘኔን እየገለጽኩ ቀጥታ ስለ ሃይማኖት በዳዳ የትላንቱ የችሎት ወሬ ይወስዳችኋሉ ትናንትና ደግነት ወርቁ ፍርድ ቤት ቀርቦ ነበረ በጣም የሚያበሳጭ እና የሚያናድድ ቃል ሰጥቷል እስቲ ቃሉ በሃይማኖት በዳዳ ግድያ የተጠረጠረው ወጣት ደግነት ወርቁ ዛሬ ፍርድ ቤት የቀረበ ሲሆን በኤችይቪ ኤድስ ላይ እየሰራውት ያለውት ምርምር መንግስት ትኩረት እንዲሰጥልኝ ይፈልጋለሁ ብሏል በጥቁር አንበሳ ሆስፒታል የጤና ኮሌጅ የሁለተኛ ዲግሪ ተማሪ የነበረችው ና ግንቦት 17 ቀን 2012 ዓ ም በኮሌጅ አስተዳደር ህንፃ ላይ በሚገኘው የላብራቶሪ ቤተ ሙከራ ክፍል ለምርምር በገባችበት ሁኔታ ህይወቷ ያለፈው ሃይማኖት በዳዳ በመግደል የተጠረጠረው ወጣት ደግነት ወርቁ ፒያሳ በሚገኘው አራዳ ችሎት የቀረበ ሲሆን የፍርዱን ሂደት እንዲፋጠንለት የጠየቀ ሲሆን በኤችይቪ መድኒት ላይ እየሰራ ያለትን የምርምር መጨረስ እፈልጋለው ሲል ተደምጧል። እንደውም መንግስት እንዲያግዘኝ ሁሉ እፈልጋለው ብሎ አላግጧል ማለት ነው እኔ ምን አይነት ሰው ገሎ እንደዚህ ምንም የማያፍር ሰው ደግሞ እኔ አያቅም እንደዚህ አይነቱ ፍርድ ቤቱ ክሱን ለማየት ተጨማሪ ጉዳዮችን ለማሰባሰብ አስራ ቀን ሌላ ቀጠሮ ሰጥቷል ማለት ነው ከአስራ አራት ቀን በኋላ ደግሞ የተሰበሰበውን መረጃ ይዞ እንደገና ቀጥሮታል ማለት ነው ልጁ እንግዲህ እንደምትሰሙት የሃይማኖትን ህይወት እንደ ቁብም የቆጠሩ አልመሰለኝም እሷን መግደሉና ወንጀሉን መፈጸሙ አእምሮ ያለው እሱ ይሄ መድኃኒቱን አግኝቻለው ስለዛ ነገር መንግስት ትኩረት ሰጥቶኝ ጭራሹኑ መግደልን ሁሉ ከሆነ ነገር ውስጥ የከተተው ወንጀለኛ ና ነብሰ በላ መሆኑን ጭራሹኑ የተረደው አልመሰለኝም ለማንኛውም እንደዚህ አይነት ሞራሉ የዘቀጠ ማህበረሰብ እያፈራን መተናል ምንም አይነት እንደሰማችሁት የጸጸት ስሜት ውስጡ የለም አሁንም የሚለው መድኒት መድኒት ነው የሚለው ኒንጃ ትንሽ ልጁ ጤነኛም አልመሰለኝም ለማንኛውም ከአስራ ረቀን በኋላ ደግሞ የሚባለውን ደግሞ እንደዚሁ ይዘን መተን እናሰማችኋለን በሚያሳዝናችሁ ሁኔታ ጥቁር አንበሳ ዛሬ ከሰዓት በኋላ አንድ አስደንጋጭ እንደዚህ የግድያ ሙከራ ተደርጓል በጥቁር አንበሳ ሆስፒታል በአንድ ዶክተር ላይ የግድያ ሙከራ ተደረገ በጥቁር አንበሳ ዶክተር ላይ ተባለ። ሐኪም ግድያ ሙከራ እንደተደረገበት በዚህ መልኩ በፌስቡክ ገጹ አስፍሮታል ዶክተር ተገኝ ሞላ ባላለው በጥቁር አንበሳ ሆስፒታል የነርቭ ስፔሻሊስት ሀኪም ነኝ እዚያው በምሰራበት ቦታ የግድያ ሙከራ ተደርጎብኝ ተርፍ ያለው ወንጀሉ እጅግ የተቀነባበረ ነው አሁንም ለህይወቴ ስለምሰጋ መንግስት ህይወቴን እንዲታደገኝ እና ወንጀሉን እንዲያጣራ ጥሪ ያቀርባለሁ እናንተም ይህን መልእክት ሼር በማድረግ መልእክቱ ለመንግስት እንዲደርስ እንድትረዱኝ አደራ ይላል ተገኝ ሞላ ይላል ይሄ ልጅ ማለት ነው በፌስቡክ ገጹ ከሶስት ሰዓት በፊት ነው ይህን መልእክት ያሰፈረው እንግዲህ አስተውሉ ይሄ ሆስፒታል ማለት ጥቁር አንበሳ ሆስፒታል ማለት ሃይማኖት በዳዳ በግፍ የተገደለችበት ሆስፒታል ነው እና በጣም የተቀነባበረ ሴራ ነው ብሏል ወንጀሉ ልጁ ደግሞ የነርቭ ስፔሻሊስት ነው በጣም በእጅ የሚቆጠሩ ሰዎች ናቸው ኢትዮጵያ ውስጥ ያሉት እኔ ምን እየተካሄደ እንደሆነ አላቅም ለማንኛውም መንግስት እንዲሰማው ህብረተሰቡ እንዲያቅለት ስለፈለገ ነው በፌስቡክ ገጹ ጽፎ እንደዚህ ያስቀመጠው ስለዚህ ባካችሁ የሰማችሁ ሁሉ ይህንን ሀሳብ ይህንን መረጃ ለሁሉም ሰው ሼር ድርግና ልጁን ከሚደርስበት የግድያም ሆነ ሌላ ወንጀሎች እንታደገው ነው የምንለው እንግዲህ በጣም አስቸጋሪ ነው በመሀል አዲስ አበባ የሚገኝ ሆስፒታል ውስጥ እንደዚ አይነት ነገር መፈጸሙ የጤና ባለሙያዎቻችን ላይ እየደረሰ ያለው በደል እንግዲህ ተስፋፍቶ ቀጥሏል ዛሬ ዶክተር ተገኝ ሃይማኖት እዛ ግቢ ውስጥ ነው እንትን ያለችው ትላንትና ደግሞ ዶክተር ንጉስ ያው መረዳት መዳን ሲችል በ ሰባት አመቱ ስንት አመት ሙሉ ለፍቶ ሰባት አመት ሙሉ ለፍቶ መታከም ሲችል ነገር ግን እኛ ሀገር ለሀኪም ያለው ክብርና ለሀኪምና ለመሐንዲስ ያለው ክብር በጣም በተለይ በኢህአዲግ መንግስት እንደዚህ ተፈጥፍጦና ወርዶ የሁሉ ልፋታቸው ከንቱ ሆኖ ልጁም መታከም መታከሚያቶ ስንቱ የስንቱ የመንግስት ድርጅት ስንቱ ካድሬ የህክምና ኢንሹራንስ እያለው ለሀኪም ለሌላውም በተለይ ደግሞ ለሀኪሞች እንደዚህ በሽታን ህመምን በየቀኑ እየተጋፈጡ ለእነሱ ግን ሲታመሙ በግፍ ሲሞቱ ማንም ሰው ዞር ብሎ አያቸው ህብረተሰቡ መንግስትም እንግዲህ ዞር ብሎ እንዲያቸውና ከባለፈው አስተዳደር የተሻለ ነገር እንዲያገኙ ቢረዳቸው ለሀገሪቱም ለነሱም በጣም በጣም ጠቃሚ ነው በግፍ ለተገደለችው ለሃይማኖት እንደዚሁም ለዶክተር ንጉስ ነብሲ ይማር እያልን ለዶክተር ተገኝ ደግሞ አይዞ ከጎንነን እኛ አንተምታደርሰንን መረጃ ለህብረተሰቡ እናደርሳለን እያልኩኝ ዛሬ ስለተከሰተው አሳዛኝ የኮሮና መረጃ ወስዳችኋለሁ እንደዚህ ቀርቧል ባለፉት 24 ሰዓት ውስጥ በተደረገው 5644 የላብራቶሪ ምርመራ 268 ሰዎች የኮሮና ቫይረስ ተገኝቶባቸዋል በአጠቃላይ በሀገራችን ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 3166 ደርሷል ቫይረሱ በምርመራ የተገኘባቸው ሰዎች 177ቱ ወንድ ሲሆኑ 91 ሴቶች ናቸው የእድሜ ክልላቸው ከአንድ ዓመት እስከ 9 ዓመት ውስጥ ይገኛል በዜግነት ስልሳ ሰባቱ ኢትዮጵያውያን ሲሆኑ አንድ የውጭ ሀገር ዜጋ ነው ቫይረሱ በምርመራ የተገኘባቸው ሰላሳ ሁለቱ ከአዲስ አበባ ሁለት ሰዎች ከኦሮሚያ 8 ሰዎች ከአማራ ክልል ስድስት ሰዎች ከትግራይ ክልል አምስት ሰዎች ከሐረሪ ክልል ሁለት ሰዎች ከደቡብ ሁለት ሰዎች ከአፋር እንደዚሁም አንድ ሰው ነው ከኮሮና ቫይረስ ጋር በተገናኘ የስምንት ኢትዮጵያውያን ህይወት አልፏል በአጠቃላይ በሀገራችን ቫይረሱ ና ህይወታቸው ያለፈው ሰዎች ቁጥር አምስት ደርሷል በልፈት ህይወታቸው የተሰማንን ጥልካዘን እየገለጽን ለቤተሰቦቻቸው መጽናናት እንመኛለን ህይወታቸው ያለፈ ሰዎች ዝርዝር እንደሚከተሉ ቀርቧል ይላል አንደኛ ወንድ ከአዲስ አበባ በህክምና ማዕከል ያለ የ አምስት ዓመት ዕድሜ ኢትዮጵያዊ አራት ዓመት ሴት ከአዲስ አበባ በህክምና ማዕከል ውስጥ የነበረች 45 ዓመት ከአዲስ አበባ በህክምና ማዕከል ውስጥ የነበረ አርባ ዓመት ሴት አዲስ አበባ በህክምና ማዕከል የነበረች የዘጠና ዓመት ወንድ በአስክሬን ምርመራ ቫይረሱ የተገኘ እንደዚሁም አንድ ሰው እንደዚሁ እድሜው ያልተገለጸ በአስክሬን ምርመራ ከአዲስ አበባ ሀምሳ ዓመት ወንድ በአስክሬ ምርመራ የተገኘ ከአዲስ አበባ አምስት ሴት በአስክሬ ምርመራ ቫይረሱ የተገኘ ከአዲስ አበባ ይላል ስለዚህ ስምንቱም የሞቱት ከአዲስ አበባ ነው ማለት ነው በሌላ መልኩ በትላንትና ሁለት 44 ሰዎች 28 ሰው ከአዲስ አበባ ስድስት ሰው ከአማራ ክልል አራት ሰው ከአፋር ሶስት ሰው ከኦሮሚያ ሶስት ሰው ካረሪ ክልል ያገገሙ ሲሆን በአጠቃላይ በሀገራችን በበሽቱ ያገገሙ ሰዎች ቁጥር 495 ደርሷል ይላል ስለዚህ ዛሬ ስምንቱ የሚያጣናቸው ሰዎች በሞት ያጣናቸው ሰዎች ከአዲስ አበባ ነው ማለት ነው ነብስ ይማር እንግዲህ በጣም ያሳዝናል እኛም በጣም ተዘናክተናል ህብረተሰቡ የሚባለውንም አይሰማም አሁን ለምዶታል ገቢያውም እንደ ድሮ ነው ሁሉ ነገር እንደ ድሮ ተከፍቷል እና እንጃ እንዴት እንደምንሆን አላቅም በጣም አስቸጋሪ ሁኔታ ውስጥ ነው ያለ ነው በዛ ላይ አሁን ይሄ ክረምት መጥቷል ክረምት ደግሞ እንደምታውቁት በጣም ለበሽታው እንዲስፋፋ ትልቅ የሆነ ሁኔታ ይፈጥራል ማለት ነው ስለዚህ ሀኪም የሚልን እንስማ እንደዚሁም እጃችን እታጠብ ርቀታችንን ጠብቅ ያው አሁን እንኳን ያለ ማስክ መንቀሳቀስ አይቻልም ማስክ ምናድርግ እንደዛ ካደረገን ህይወታችንን መጠበቅ እንችላለን ነው የምንለው እንግዲህ የደግነት ወርቁ የችሎት ወሬ እንደዚሁም የዶክተር ተገኝን እንደዚሁም የኮሮና መረጃችንን በዚህ መልኩ አቅርበንላችኋል እስቲ በችሎት ወሬ ዙሪያ ያላችሁን አስተያየት ስጡን እንወያይበት ተመልሼ እስከማገኛችሁ ድረስ መልካም ውሎ በያላችሁበት ጤና ይስጥልኝ።